Indeed, not true. True. So we can start the stand up now. We can start sharing. Yeah. Who wanna go first? Good morning, Elias. Maybe. Good morning. Then not true. So it's a mala. Hope you have a productive weekend. So if you have any blocker or any question or any progress actually, share mala. So who wanna go first? Right? Who can start sharing? Nadia, are you able to speak? Oh yeah, already. Yeah. Someone said? Okay, someone else. So Nadia, I was learning. I was confused. It's very nice to see you here. I was doubting. It's me. Okay. Oh yeah, maybe Nadia. Yeah, I don't know, like about the progress. You said off, no? Because I haven't found any problem. Task is really engaged at the gallo. Like soon I will start on task 4. So then this grass like a pain or HWOE measure it. I'll try to do it soon. Okay, weight of evidence. Like I think session number. Not better session, but then still didn't grass like a pain. Okay. I was trying to watch videos. When I got blockers, I will ask in Jigger and Jammer could. Okay. But if you have any blocker, Lachlan or okay, thank you Nadia for sharing. Yeah, Jamara show if there is any blocker, yeah, I'll reach out to Yalana Karela. So maybe yes, key a part of weight of evidence like Yerasa or sulfate maragi challenge so far. Let's hear from you. Asavash, you can continue. Shamasaginar. Any progress? Risk probability predict like high risk customer and low risk customer when bad na good honutin identify madragna predict madrag lay no lot and the zoom model test la madrag mokrina bara mendino confused you honkut majamara future engineering lay future extractor gana atakala yenabaran data transaction data maratano what is the anamistisha kababino then with score calculus another gun the yandandu customer nonji waym user nonji the transaction I honum mukniatum for each customer numero for each customer calculus another የምናገኘው ዴታ ትንሽ ነው በጣም ወደ 3700 አካባቢ ነው የምናገኘው ዴታ ከዛ የበፊቱር ግን 95000 አካባቢ ትራንዛክሽን ነው ያ ማለት ብዙ ካስተመሮች ብዙ ጊዜ ተደጋጋሚ ትራንዛክሽን ፈጽመዋል ማለት ነው መጀመሪያው ላይ ምንድነው እዚህ ጋር እኔ እንደ ጥያቄ ኮንፊውዝድ ሆንኩት ዱፕሊኬት ይመጣል ያው ምክንያቱም መርጅስ አድርገው የአርኤፍኤም ዳታውንና
ኦሪጂናል ፊውቸር ኤክስትራክትድ የሆነውን ክሊን የሆነውን ዴታ መርጅ ሳደርገው፣ ምክንያቱም ቤዝድ ኦን ትራንዛክሽን ከሆነ እንደሚያደርገው ዱፕሊኬት ያደርገዋል። 95,000 ዴታ እንዲሞላ በዛ ባለው ልክ ዱፕሊኬት ያደርገዋል። ዱፕሊኬሽን ደግሞ ኢት ኢዝ ኖት ነሰሰሪ ቱ ትሬን ዘ ሞዴል እና በዚህ ባለው ዱፕሊኬቱን ድሮፕ አድርጌ ባለው ሞዴል ትሬን አድርጌያቸው ነበር የተለያዩ ማሽን ለርኒንግ ሞዴሎችን። ነገር ግን አኩሬሲው 100% ነው የሁሉም የመጣብን which is not good. ኦቨርፊቲንግ ወይም አምባላንስድ የሆነ ዳታ አለ ማለት ነው በቴስት እና በትሬን መካከል። ስለዚህ ሞር ወደ ትሬኒንጉ ኦቨርፊቲንግ ያደርጋል። እንደዛ አይነት እንትን ሲመጣ እንዴት ሃንድል እንደምናደርግ ኮንፊውዝድ ሆኛለሁ እዚህ ጋር ማለት ነው። እና የሆነ ሰጀሽን ብሰጡን እንዴት ነው እነዚህን ዳታዎች መውሰድ የምንችለው? ሁሉንም ዱፕሊኬት እንደሆነ ነው ወይስ የምንወስደው ወይንስ ያንን ዱፕሊኬቱን ድሮፕ አድርገን ነው የሚለውን እንደ ጥያቄ ለማንሳት ሞክራለሁ። ኦኬ ያስበር ይሰማላ? ይሰማል። ኦኬ አሪፍ ፕሮግረስ ነው አር ኤክስፕሎሪንግ ሎች። ግን ሁልጊዜ እንደምንለው ፈርስት ቢዝነስ ኦብጀክቲቭ ምን እየሰራን ነው የሚለውን ሁሌ ያስቡ። ዩር ጎይንግ ቱ ጊቭ ባይ ናው ፔይ ሌተር ሰርቪስ ልትሰጥ ነው አይደለ? ሶ የሆነ ዩዘር ይመጣል፣ ትራንዛክሽናል ሂስትሪ ይኖረዋል። በሱ ትራንዛክሽን ሂስትሪ መሰረት ያን ዩዘር ይሄ ሰርቪስ ይሰጠው አይሰጠው የሚል እንትን ነው ኦብጀክቲቫችን። መጨረሻ ላይ ቴስት ታደርጉትም የዩዘሩ ትራንዛክሽን ይኖራል። ስለዚህ የዩዘሩን አግሪጌት ካደረጋችሁ በኋላ ያወጣችኋቸውን ፊቸሮች ዩዘሩ እዚህ ተባድ ኦር ቅድም እንዳልከው ሪስኩን ወደ ሁለት ግሩፕ ከፍሏቸዋላችሁ። በአርኤፍኤምኤስ ነው ስሬ ሞዴሉ ሰጀስት የተደረጋችሁ። በሱ ካደረጋችሁ በኋላ አሁን በዩዘሩ ነው የምትወስዱት። አሁን 3000 ምናምን ያልከው ዳታ ማለት ነው። ምክንያቱም የዩዘሩን የትራንዛክሽን ቢሄቪየር እና ከሱ ጋር ተያይዞ ሀይ ሪስክ ነው ሎ ሪስክ ነው ያ ዩዘር የሚለውን ዳታ ነው ትሬን የምታደርግበት በኋላ። ግልጽ ነው የማወራው? ያ ስለዚህ የሆነ አሁን በኋላ ላይ ኤፒአይ ሰርቪስ ታደርጉትን ምንድን ነው የሚለው ነው። የሆነ ዩዘር ዊዝ ሰም ትራንዛክሽን ይመጣል። የዛን ዩዘር ይሄ ሰርቪስ ለመስጠት ሪስኩን ሀይ ሪስክ ነው ሎ ሪስክ ከስተመር ነው የሚለውን ሀይ ሪስክ ኦር ሎ ሪስክ ከስተመር ነው አይደንቲፋይ የምታደርጉ። እሱን ደግሞ ዩር ጎይንግ ቱ ዩዝ ትራንዛክሽን ሂስትሪ። ስለዚህ አሁን አግሪጌት አድርገህ ፊቸሮችን አውጥተህ የመጣልህን ዴታ ነው የምትጠቀመው ማለት ነው ለትሬኒንግ ሎጂስቲክ ሪግሬሽኑንም ሆነ ሌሎችን ሞዴሎችን ለመጠቀም የዩዘሩን አግሪጌት አድርገህ ፊቸሮቹን ኤክስትራክት አድርገህ ከዛ ደግሞ ክላሲፋይ አድርገህ ባድ እና ጉድ ብለህ እሱን ዴታ ነው እንትን የምትለው። የመጨረሻ ፕሬዲክሽንህን የሚሆነው ሀይ ሪስክ እና ሎ ሪስክ ነው ማለት ነው የሚሆነው። ስለዚህ ዱፕሊኬቶቹን አትጠቀማቸው። ሜቢ አውሽ አስበ ጆናታን ቴንክዩ ኢላ እንትን ጥያቄ ጭምር ፎር ዲስ ዋት ዋዝ ዘ ፕሮብሌም እንትን አሁን አንተ ላይክ በከስተመሮች አግሪጌት ለማድረግ አይ ቲንክ ትሬን እና ቴስቱ ባላንስ ላይ መጣም ስትል ሰምቻለሁ። እና ላይክ እሱን ኤክስፕሌን ብታደርግ ስልክ ቴስቱንም ለመውሰድ የሞከርከው አግሪጌትድ ቤዝድ ኦን ትራንዛክሽን ከሆነ ባላንስ ላይ መጣም ነው ወይስ ቤዝድ ኦን ፐርሰን እንደ ከስተመር አድርገህ የዛኔ ባላንስ እንዳልመጣ ብሎ ነው ብቻ እሷን ጥያቄ ታዛበ? ኦኬ ክሊር ለማድረግ ምንድነው አርኤፍኤሙን ካልኩሌት ሲደረግ የሚመጣው ዳታ ምክንያቱም ፐር ከስተመር ነው። ፐር ትራንዛክሽን ከሆነ ኦልሞስት ለአንድ ከስተመር አንድ ስኮር ነው አይደል የምንሰጠው። ካልኩሌት ሲሆን አርኤፍኤም ስኮሩ ዋን ነው የሚሆነው ለአንድ ከስተመር። የተለያየ ትራንዛክሽን ቢኖረውም መጨረሻ ላይ ግን የሚሆነው አንድ ነው። እንትን ስኮሩ የመጣልኝ እንደዛ ነው። ፐር ከስተመር ነው እኔ ካልኩሌት ያደረኩት አርኤፍኤሙን ፐር ትራንዛክሽን ሳይሆን ፐር ከስተመር። ሶ ፐር ከስተመር ካልኩሌት ሳደርገው ዳታው በጣም ትንሽ ነው የሚመጣው። ወደ 3000 ምናምን ዳታ ነው የሚመጣው።
እሱንም merge ስናደርገው ያው ከfuture ጋር extract ካደረግነው ከbehavioral historical dataው ጋር merge ስናደርገው ያው duplicateውን ስናስወግደው የሚመጣው 3000 ምናምን data ነው። እሱን split እናደርጋለን 20-80 ወይም እንደዛ ማለት based on that criteria በሱ split አድርጌ bad good be በRFS ስኮሩና በየሆነ threshold ሰጥቼ በሱ የክላሲፋይ ያደረኩትን በተቻለ መጠን ባላንስ ለማድረግ ሞክር ያለው ክላሶቹ ምክንያቱም ክላሱ አንባላንስ ሲሆን አንዱ የስኮሩ 100% መምጣቱ እሱ ሊሆን ይችላል። እሱን ባላንስ ለማድረግ ሞክሬ ክላስ ካደረኩት በኋላ ትሬን አድርገዋለሁ ሞዴሉ ሞክሬዋለሁ ቴስት አድርገዋለሁ አራቱንም ሞዴል ሞክሬ ባራቱ ሞዴል ስኮሩ 100% ነው which is any እንደዛ አይነቱን ስኮር አልቀበለው ምክንያቱም የሆነ ኦቨርፊቲንግ አለ ብዬ ነው ማሰው ወይ ስሞል ዳታም ሲኖረን አንዱ ኢሹ እሱ ነው ምክንያቱም ፋይናሊ ኤክስትራክት አድርገነው ሁሉ ነገር ሰርተን ያገኘው ዳታ 3700 ስለሆነ ስሞል በመሆኑ ሜቢ እንደዛ አይነት እነዚህ ክላሲፊኬሽን ሞዴሎች large data ይፈልጋሉ accurately predict ለማድረግ ያም ኢሹ ሊሆን ይችላል ብዬ ነው ያሰብኩት። ስለዚህ ምን አይነት solution መጠቀም እችላለሁ? Okay, maybe another question again. ገብቶኛል ጥያቄ ያስበ duplicateዎቹ ለማን ናቸው? በምን parameter ነው duplicate የተደረጉት? duplicate የሆኑት አሁን አንድ ሰው ለምሳሌ እኔ multiple transaction ፈጽማለሁ አይደል? ግን customer id አንድ ነው። customer id አንድ ነው ያረጋቸው ያው aggregate ነው ያረጋቸው አይ remove ያረከው data ያለ መስሎኝ። okay no aggregate ሳረጋው ባለው በአማውንቱ aggregate ይደረጋል እሱ በአማውንቱ ፊውቸሮች ኤክስትራክት ይሆናሉ አማውንቱ ምክንያቱም አቨሬጁን እናንተኑን ስንሰራ አማውንቱ አግሪጌት ይሆናል። ነገር ግን RFM ላይ ነው ካልኩሌት ሳደርግ ፐር ካስተመር ነው ካልኩሌት ያደረኩት የተጠቀምኩት ብዙ ፔፐሮችንም ሳነብ እንደዛ ነው የሚለው ፐር ካስተመር ነው። ፐር ካስተመር ሲሆን ደግሞ አጠቃላይ የ95000 ትራንዛክሽን ዴታ የ3700 ካስተመሮች ነው የመጣልኝ። ዩኒክ አይዲ ኦፍ ካስተመር ወይ ደግሞ ያለው ወደ 3000 ምናምን ነው ማለት ነው። ዩኒክ ካስተመሮች እንደዛ ናቸው። አሬፉም ካልኩሌት ያደረኩት ቤዝድ ኦን ዳት ነው። ኮንሰፕቹዋሊ እንደዛ ነው ሴንስ የሚሰጠው ዳትስ ራይት ነው። ሶ አይ ችግር ይሆን ያልከኝ ዳታው አነሰ ስለሆነ ሜቢ ሪሙቭ ቅድም ዱፕሊኬት ስትል ዱፕሊኬትድ ሆኖ ሪሙቭ ያረካቸው ዴታዎች ያሉ መስሎኝ ነው። የትኛዎቹ ዴታዎች ነው ዱፕሊኬትድ የሆኑበት ነበር አልኩህ? ኢትስ ናት ዱፕሊኬትድ ያው ካስተመሩ ነው ዱፕሊኬትድ የሆነው። አይ ጌት ኢት ያ ሜቢ ቅድስ ታውጥተሽ ነበር። እሺ ኢፍ ዩ ሃቭ ሳምቲንግ ቱ ሴይ ዘ ላይክ ቅድስ ዩ ካን ኮንቲኒው። እሺ ይሰማል አይደል? ድምጼ ይሰማል? እኔም ልክ እንደ አስጋን ያጋጠመኝ በከስተመር አይዲ ሲሰራው 3742 ነገር ነው የሚመጡት ጉድን አይን ባድ ክላሲፊኬሽኑ ከዛ አግሪጌት አረፉት ከዛ የሚቀነሱ ኮለመኖቹን ቀነስኩ። ለምሳሌ ቫልዩን አስወጣው ወይ ሞዴሉን ራን አረፉት ቶታል ፕሪሲሽን F1 ስኮር ኤቭሪቲንግ አንድ ነው የሚመጣው ምክንያቱም ክላሲፊኬሽናችን ባዴን ጉድ ነው። ትረሾልዳችን ገና ከመጀመሪያው ስኮሩን ስንሰራ የተጠቀምንበትም ትረሾልድ ለጉድና ለባዱ አፕላይ ያደረግንበት መንገድን አፌክት ያደረገው ይሆናል። እና ጉድና ባድ ብሎ ሞዴሉ ትሬን ራሱን ማድረግ የሚገብደው አይመስለኝም። እና አንድ መምጣቱ የሚደንቅ አይመስለኝም። እኔ እንደውም ለዚህ ቤተ የሚመስለኝ ክላሲፊኬሽናችንን ባድ ኤንድ ጉድ ብቻ ከምንለው ሌላ ባድ ጉድ መሀል ላይ ያለ ደግሞ የሆነ ኒውትራል ነገር ኦር ምናምን ብለን ብናስገባ ሜቢ የተለየ የሞዴል ሪዛልት ይመጣ ይሆን ወይ ብዬ ነው እንጂ የኔም ልክ እንደ አስበህን ይመጣልኝ ቶታሊ ዋን ነው ይመጣልኝ ኤቭሪ ስኮር። ኦኬ ስለ ቅድስትም ሜትድ ኦፍ ኮርስ ደሴም ነው ግን ደሴም ሪዛልት ታስበ ግን ሺዝ ናሲንግ ዳታ ሴት ፕሮብሌም ለቀጣይ ከሆነ ዲፋይን ባረጋችሁን ስለተደሱ እሺ አስበይኩን ጎ ኦኬ። ሌላ ደግሞ ኩዌሽን ምንድነው
መጀመሪያ ኦብጀክቲቫችን አቺቭ እናደርገው የተቀመጡልን አምስት መስፈርቶች አሉ። ፕሮክሲ ቫሪያብሎችን ያው ክላሲፋይ ማድረግ ነው። ከዛ ፊውቸር ጉድ የሆኑ ፕሪዲክተሮች አይደንቲፋይ ማድረግ ዘን አሳይን ሪስክ ፕሮባቢሊቲ ሞዴል ኒው ለዲው ከስተመር እሱ ኦልሬዲ አሁን ያወራንበት ነው። ክሬዲት ስኮርም ፕሮባቢሊቲ ፕሪዲክት ይደረጋል። እንደገና ደግሞ አማውንት ኤንድ ዱሬሽን ኦፍ ዘ ሎን። እነዚህም ሌላ አዲሽናል ሞዴል ዴቨሎፕ ማድረግ ያስፈልገናል ወይንስ ይሄ ባድ ኤንድ ጉድ ብለን ፕሪዲክት ያደረግነው ሁሉንም አንሰር ጥያቄዎች መመለስ ይችላል? እነዚህ ጀነራሊ የምንሰራው ታስክ ዋይዝ የተከፋፈሉት ነገሮች በአጠቃላይ ይህንን ነገር የሚመልሱ ናቸው። ነች ለእያንዳንዱ የሆነ ሞዴል ዲቨሎፕ አድርገ ምናምን ማድረግ አይጠበቅብም። ላልከውን ጉድና ባድ ብለን ላየናቸው ማለት አድር ወይም probability of like the risk probability of any customer and predict in the market ነው። አንዴ ለgood እና bad ብለን create የምናደርገው proxy variable will help us to identify new customer and beyond good እና bad ነው ሞዴሉ ራሱ ማለት ነው። እሱን develop ያደርጋል። ይሄ like most of them ተመሳሳይ ናቸው። maybe develop a model that predicts the optimal amount and duration of the loan ሌላ ቦታ ላይ specifically እንደ task mention አልተደረገም። Like optimal amount of duration of mana man kone it is different from the intent kazanyo biyin rojun yaqaso nabo ya ke ahon lemsale risk probability un score indegena credit score from risk probability estimate medereg allebet ilal indegena demo optimal amount na duration lemin yakil duration loan bidru lemin yakil duration inde yone amounts min yakil no optimal amount un eso rasu and inde ምክንያቱም ሊኒየር ሪግሬሽን ልንጠቀም ነው ማለት ነው። ለሱ ብቻ ኦፕቲማል አማውንት ፕሪዲክት ዴቨሎፕ ሞዴል ቱ ፕሪዲክት ዘ ኦፕቲማል አማውንት ዱሬሽን ኦፍ ዘ ሎን የሚለው ግን ታስኩ ላይ የተቀመጠው ግን መጀመሪያው ለሪስክ ፕሮባቢሊቲ ብቻ ነው። ሞዴሊንግ ላይ ሞዴል ሴሌክሽን ኤንድ ትሬኒንግ እና ሜቢ ታስክ ፎር ላይ ሞዴሊንግ ላይ ስፔሲፊክሊ ለሞዴሊንግ ለዚህ ፐርፐዝ አፕላይ አድርጉት የሚል የለም አይደለም? ሶ አይ ቲንክ ዊ ካን ኢንክሉድ ዳት እዚህ ላይ ሚን ለየት ያለ ነው ብዬ ማስበው ሆነ ያለው ነው የአማውንት ኦፍ ሎን አማውንት ኦፍ ዱሬሽኑን ፕሪዲክት አድርጉ የሚለው ፓርት ላይ አይ ቲንክ ዊ ኒድ ቱ ኢንክሉድ ዳት ሞዴሊንግ ላይ ቢካዝ ለብቻ ሞዴሊንግ የሚያስፈልገው እሱ ነው። ሌላውን ግን አንዴ ፕሪዲክት ባደረግ ነው በፕሮክሲ ቫሪያብሉን ፕሪዲክት ያደረግና ባት ሜትድ ሌላውን ጀነራላይዝ ያደረገዋል። ማይብሊ ሞዴሉ ላይ አሁን ስፔሲፊክሊ ይህንን ነገር ፕሪዲክት አድርጉ ቢላል ከሱ ጋር ሞዴሉ ላይ ያለውን ፕሪዲክሽን መስራት እንችል ነበር። አሁን ግን ስፔሲፋይ ስላላረገው ዊ ኒድ ቱ ዱ ቦዝ ኦፍ ዘም ማለት ነው። ችግር የለው። ምንድነው ሰርቪሱን ሎን ልንሰጥ ስለሆነ አሁን እንዳልከው የፈርስት ቲንግ ዩዘሮቹን ሪስክ ሌቭላቸውን ፕሪዲክት ማድረግ ነው። ከዛ ቀጣይ ግን ኢፍ ዩ ካን ፈርደር ለመሄድ ከተቻለ ምንድነው አባውት ዘ ሎን አሁን ምን ያህል አማውንት ትራንዛክሽን አላቸው ምናምን ከሚሉ ምን ያህል ሎን እንስጣቸው የሚለውን ፈርደር ሪስኩን የሚቀንስ ማለት ነው። በምን ያህል ጊዜ ሊመልስ ይችላሉ የሚለውን እንትን ማድረግ ይችላል። ግን የዋና ቢዝነስ እንትኑ ዩዘሮች መከፋፈል ሆኖ ግን ለሌሎች እንትን እንዳይሆን ነው። ፈርደር መሄድ ከቻላችሁ ግን እነሱንም እንዳልከው ሌላ ሞዴል ሊያስፈልግ ይችላል። ኢፍ ቫሪያብሉ ባይናሪ ካልሆነ ክላሲፊኬሽን ፕሮብሌም ላይሆን ይችላል። እንደዛ ማድረግ ትችላላችሁ። ግን አንዴ ግራውንድ እንትን ለማድረግ ለሁላችሁ ዴታው ላይ ፕሮክሲ ቫሪያብል ረዲ እንዳለችው እንትን ያስፈልገዋል። ይሄ RFMS የሚባለው ሞዴል ሰጀስት የተደረገው ፍሮም ዴር ትራንዛክሽናል ሪተንሲውን ሊያይ ይችላል። ሀው ሪተንሲ ትራንዛክሽን አላቸው ወይ ትራንዛክሽን አማውንቱን ሊያይ ይችላል። ከሱ ተነስቶ እነዛን ኢንፎርሜሽኖች ጠቅላላ ወደ ዩዘር አግሪጌት አድርገን አባውት ዘ ዩዘር ሪስኩን ዲተርማይን ለማድረግ ነው የሚጠቅሙን። እና 3000 ሆነ 2000 ምናምን ዳታ በቃ የዛ እንትን ትራንዛክሽን ያለው ዩዘር ያ ብቻ ነው ማለት ነው። ከሱ ተጠቅመን ፕሪዲክት ማድረግ ነው። ግን እኔ እዚህ ጋር ልጠይቅ ፈልገው አስበህም ኦር ቅድስትም ሀብ ዩ ዩዝ ወተ ኤቪደንስ እና ኢንፎርሜሽን ቫሉ ተጠቅማቸዋል? እነሱ ዋና ስራቸው ኦቨርፊቲንግ እንዲቀንስ ለምሳሌ ማያስፈልግ እንትን ካለ ማያስፈልግ ፊቸር ካለ
ቀድሞውኑ ኢንፎርሜሽን ቫልዩን ዲተርማይን ማድረግ ሞዴል አውትፑቱ ላይ ምን ያህል ኢምፓክት ሊኖረው እንደሚችል ቀድሞ ስለሚነግር የተወሰኑ ፊቸሮችን ብቻ ለመውሰድ ነው የሚጠቅመው እና እነሱን ተጠቅማቸው የስ እኔ ተጠቅም ያለው እነሱን አይደንቲፋይ ለማድረግ ከሪስክ ሌብሉ ጋር ያላቸውን ኮሬሌሽንም አይደንቲፋይ ለማድረግ ሞክሬያለሁ። ስለዚህ ወይ ሃይሊ ኔጌቲቭ ኮሬሌትድ የሆኑትን እና ሃይሊ ፖዚቲቭ ኮሬሌትድ የሆኑትን ቫሪያብሎች ለመውሰድ ሞክሬያለሁ። ኢቭን አርኤፍኤም ስኮሩን ካልኩሌት ሳደርግ ሪስክ ሌብሉን ክላሲፋይ ሳደርግ የተለያየ ትሬሽሆልድ ቫሪያብል ትሬሽሆልድ ተጠቅሜ እንትን ብያለሁ። ሎው ደ ሚኒመም 25% የእንትኑን ሚኒመም ኳርታይል ተጠቅሜ ሞክሬያለሁ። እሱም አክሬሲውን ዘ ሴም ነው የሚያመጣው። እንደገና 0.35ም ተጠቅሜ ሞክሬያለሁ። ባላንስ ለማድረግ ክላሶቹን የሪስክ ሌቭል ክላሶቹን ባላንስ ሲሆኑ እንትኑን አምባላንስ ሲሆኑ አክሬሲውን ወደ ትሬኒንግ ወይም ወደ ቴስቲንግ ስለሚወስደው እሱንም ሞክሬያለሁ። ዘ ሴም ነው አክሬሲ። አሁንም 0.5 ትሬሽሆልድ እንትን ብዬ በተለያዩ ትሬሽሆልድ ሞክሬያለሁ። ያገኘሁት ሪዛልት ዘ ሴም ነው። እና የተለያዩ ሜቶዶችን ሞክሬያለሁ። ስቲል አይ አም ትራይንግ። ለሌሎቹም እንትን ለማድረግ ነው። አንዳንድ ዴታው ላይ ኮንፊዥን ስላለ ትራንዛክሽን ዴታ ነው የተሰጠው፣ እንዴት ነው ክላሲፋይ ዘሩ እንትን የሚለው ምናምን የሚለው ላይ ግራውንድ ሴት ለማድረግ ነው። ዳስክሬት ዮር ልስትም አንተም ሼር ያደረጋችሁት ዳስኩድ። ሌሎቻችሁን ደግሞ እንትንም በል ኢትዮዘኒ ብሎከር ኦር ያላችሁበትን ላይብል ነው እስኪ በጣም ፎር አብ maybe እራሴ ጥያቄ ለመጠየቅ ፕላስ ደግሞ አንድ ዮሴፍ ከቻንት ቻት ላይ if you work on aggregate data what was your target variable? so target variableችን proxy variable አሳት አሳይን አድርጊላል። so depending on የሆነኛ አሳይን በሚያደርገው variable ነው good እና bad ብለን ሪስካቸውን ካልኩሌት እናደርገው ማለት ነው። so like ግን አሁን my question for us is this maybe for everyone actually ግን proxy variableችን ፕሪዲክት ለማድረግ ትሬን ስታደርጉ በምን አይነት ዴታ ፎር ዘ ፕሮክሲ ቫሪያብል በምን አይነት ዴታ ትሬን አደረጋችሁ? እኔ ያደረኩት ዳታውን አግሪጌት አደረኩ፣ የሂስቶሪካል ዴታውን እና የአርኤፍኤም ዴታ። መጨረሻ ላይ ያገኘሁት አርኤፍኤም ዴታ አለ፣ እሱን አግሪጌት አድርጌ ከዛ በኋላ ደ ሞስት ዩዝፉል ፊቸሮችን ኤክስትራክት አደረጉ ቢፎር አይ ትሬን ዘ ሞዴል። ከዛ በኋላ ነው ትሬን ያደረኩት። ምክንያቱም በጣም ብዙ ፊውቸር ነው ኤክስትራክት። ምክንያቱም ካታጎሪካል ቫሪያብሎች አሉ፣ እነሱ እንትን ሲሉ ወደ ከ20 በላይ ከ30 በላይ ቫሪያብሎች ይኖርኛል። ሶ እነዚህ ሁሉ ዩዝፉል ናቸው ማለት አይደለም። ከዛ ውስጥ ኤክስትራክት አድርጌ ዩዝፉሎቹን ብቻ በሁሉም ሞክሬዋለሁም፣ እንደገና ደግሞ ኢምፖርታንት የሆኑትን ቫሪያብሎች አውጥቼ ሞክሬዋለሁ። ሶ ፕሪዲክት ለማድረግ የሞከርኩ አዲስ ቫሪያብል አለ አይደለም? ፕሮክሲ ቫሪያብል what is the variable? አይ በቴስት ነው ሞከርኩ። መጀመሪያ በቴስት መሞከር አለብን፣ ምክንያቱም በቴስቱ ያለውን ከሞከረን በኋላ ከዛ ኒው ከስተመር ዴታ እንሰጥና ያንን ጉድ ነው ባድ ነው ሊልል ይችላል። በቴስቱ ግን ሞክረን ነው አይደል? ቴስት ዳታ ነው አትሰጣ ለጮ? አይ ትሬን ቴስት ስፕሊት አድርጉ ይላል ክራይቴሪያው ላይ እንትን ሞዴሊንግ ላይ። ስለዚህ ያለንን ዳታ ያዝሮ ዞሮ ትሬን ቴስት ስፕሊት ማድረግ አለብን ማለት ነው። so proxy variable assign sign የተደረገው it is just predict እንዲያደርግ እንደ አንድ ፊቸር ሳይሆን ማሳይን ያደረገው ለርን እንዲያደርግ ነው ያደረገው። ሞዴሉ ለርን እንዲያደርግ ነው ለርን አድርጎ ከዛ ኒው ከስተመር ሲመጣ ምክንያቱም እንት ላይ ይላላ የአርኤፍኤም ሞዴል ራሱን የቻለ አንድ ሞዴል ነው። አርኤፍኤም ክላስ ሃይ ነው ሎ based on the አርኤፍኤም ስኮር አርኤፍኤም ስኮር ካልኩሌት ካደረግን በኋላ ያንን ከስተመር ሃይ ሎ ሂስቶሪካል ከስተመር የሂስቶሪካል ዳታውን ማን የከስተመር ሂስቶሪካል ዳታውን ሎ ነው ወይም ሃይ ነው ብለን ክላስ ማድረግ አለብን ቤዝድ ኦን አርኤፍኤም ስኮር ኤንድ ጌት ሳም ትሬሽሆልድ።
ከዛ በኋላ ሌቭል አሳይን ካረገ በኋላ ነው ወደ ሌቭል ወደ ዌት ኦፍ ኤቪደንስም እንሄዳለን ቤዝድ ኦን ዳት ፕሮባቢሊቲ እዛ ጋር ባድ ፕሮባቢሊቲዎችን ሁሉ ካልኩሌት እናደርጋለን ሞዴል ትሬኒንግ ከማረጋችን በፊት ማለት ነው ዶክመንቱ ላይ የሚለው እንደዛ ነው እንደገና ሪሰርቾችንም አየው ዘሴም ነው ሞዴል ከዛ በኋላ ለሞዴል ትሬን ማድረግ ያስፈልገን ምንድነው አዲስ ከስተመር ሲመጣ እንዴት ነው ያንን ክላስ ክላሲፋይ እናደርገው የምንችለው ክሬዲት ወርዚን ነው ወይስ አይደለም የሚለውን ፕሪዲክት እንዲያደርግልን ነው ዋናው ታርጌታችን ነገር ግን ሂስቶሪካል ዳታው መጀመሪያ ክላስ አልተደረገም ሶ ዋናው ታርጌታችን እሱ ነው ክላስ ማድረግ ዘን ቤዝድ ኦን ዳት ክላስስ ዊ አር ጎይንግ ቱ ፕሪዲክት ዘ ኒው ከስተመር ቢሄቪየር እሺ ሶ አይ ቲንክ ያስ ባት ዴር ዊል ሳም ኩድ ቅድም ሲፈንጉ እሺ አው ልካሰበን እንዳለው ነው እንደዛ ነው ያደረግነው መጀመሪያ ይሄንን ስኮሩን ካልኩሌት ካደረግን በኋላ ክላሲፋይ አድርገናቸው ሎ ባዴን ጉድ ብለን ከዛ ዊ ጎ ዘ አዘር ፕሮሲጀርስ ማለት ነው ግን እኔ ዝም ብዬ ማስበው ማለት ነው በዛውም ክላሪፊኬሽን ይፈልጋለሁ ለስኮሩ የተጠቀምናቸውን ዴታዎች ሞዴሉ ላይ መጠቀም እዝት ሎጂካል ቢኮዝ ስኮሩን ካልኩሌት ለማድረግ የተጠቀምነውን ዴታ ለሞዴሉ ሰጠነው ማለት ፕሪዲክሽኑ በጣም ኢዚ ያደረግነው ማለት ነው ሶ አይ ቶት ፕሪዲክት እናደርግ ስንል እነዚህን ዴታዎች ካታውት ማድረግ ብንችል የመጀመሪያው የሚታየኝ ኦፕሽን ሁለተኛው ትሬን ኤንድ ቴስት ስፕሊት ስናደርግ ዴር ኢዝ አ ሜተድ ዊች አይ ቶት ሚክስድ አድርጎ የሚያወጣ ትሬን ቴስት ስፕሊት ሜተድ አለ ጀስት ስፕሊት ከማድረግ ከአንድ 80 ጉድ ኤንድ ባድ ኤንድ አዘርስ እንትን እኩል አድርጎ የሚከፋፍለውን ሲስተም ብንጠቀም ሶስተኛው የሚታየኝ እና ፕሪዲክሽኑን ቤተር ያደርገዋል ብዬ የማስበው ደግሞ ቅድም ያነሳሁት ነው ኢትስ ቤተር ቱ ክላሲፋይ ጉድ ኤንድ ባድ ከምንል ዘ አዘር ክላሲፊኬሽን ሜተርስ አምስት ወይ ምናምን ጨማምረን ሌላ ኦርደሮች ጨምረን ከዛ ሞዴሉ ያንን ካፕቸር እንዲያደርግ ብናደርገው እነዚህ ሶስት መንገዶች ሞዴሉን ቤተር ለርን እንዲያደርግ ያደርገዋል ብዬ አስባለሁ But I think that would be great, but the problem with classification, especially what will be because the decision besides the bank, loan will be the most moderate risk and loss on normally, what is the meaning? And that's why I met some insights, Mr. Marcus Allen, I'm sorry, I'll tell you the parameters for the decision, high risk and low risk, that's how work, low risk and low risk. ያን ሰርቪስ አጥቶት ሃይሪስ ካለ አይሰጡትም ሎሪስ ካለ ደግሞ ሰርቪስን ሰጥቷልና ሞዴሬት መሃል ላይ ሜቢ እነሱ ለዲሲዥን እንዴት ይጠቅማሉ የሚለው ነው እንጂ ኢፍ ዊ ክላሲፋይ እንደዛ ብናደርጋቸው ወልዲ ሞዴሉ ሞር ስለ ዩዘሮች ስፔሻሊ አሪፍ ትሪ ይሆናል ለዲሲዥን ግን እንዴት እንደምንጠቀመው አምናሹት ግን ኢፍ ዩ ሃ have any other to incorporate the mark way suggest that you ndallo there is no one answer or nanta bemtayut this is data analysis ስለዚህ nanta bemtallat insight implement adrugutna would ግን አሪፍ አፕሮች ነው ብዬ ነው ማስበው እንትን ያልኩ decision line ነው እንትምለው ready ቅድም ትነሱ i think and do for risk level አቸው ነው የሚሆነው በቃ አሁን በrfms ምናምን risk level addis variable proxy variable declare አድርገው should be by i think weight of evidence especially ሲሰራ binary መሆን አለበት ብዙ ጊዜ or always ግን ትራራምና ሹ እና እሱ ነው for now እንተና proxy variable ያደረጉትና based on that በሱም predict ለማድረግ new user ሲመጣ risk level ነው predict ለማድረግ ነው ከዛ ያለፈ ደግሞ ሌሎች እንትኖች ቀደም ያላችሁት ሎን ሌቭሉ በምን ያህል ጊዜ መለስ እና ሚሊዮን ፈርዘር ዲቴል እንትን መሰረት ይችላል ግን በቢዝነስ ኦፍ ዲስ ዋን ነው ዩዘሩን ክላሲፋይ አድርጎ ይሰጣው አይሰጣው ያ ሰርቪስ ሚሊዮን እንትን ማለት ለማለት ነው ቴንክ ዩ አብርሃም ይካል ኮንቲኒ ኦኬ አይ እንትን ላይ ፕሮክሲ ቫሪያብል ያላችሁት ነው ሪስክ ነው እኔም እንደዛ ነው ተጠቀምኩትኝ ካልኩሌት አድርጌ ማለት ነው ግን አሁን ቅድስ ታነሳችሁ ጋር እኔ ሞክሬ ነበር ሶስት ላደርገው ማለት ነው ክላስ ኦነር ሪስክ ሌቭል ሎው ሪስክ ሚዲየም ሪስክ እና ሃይ ሪስክ ቢየና እንደውም ስላክ ላይ ሼር አድርጋችሁ ነበር
አብዛኛውን እንትን ሃይ ሪስክ እንደው ማል ኖሮ አለ ክላሱ እንደዛ ድጌ ክላስ ፔስ አደረገው ማለት እና አስንተንም አስ ኢንተርፕሪቴሽንም አንሶ ሚዲየም ሪስክ ነው ያለው ብለን ስናቀርብለት ለዲሲዥን ፋይናንሻል ኢንስቲትዩሽንም ስለሆነ ሁለት ክላስ መሆኑ ችግር የለውም ባይነኝ እኔ ላው ሪስክ እና ሃይ ሪስክ ምክንያቱም እንዳታውን ብቻ እንትን ብሎ ሳይሆን ሌሎችንም ደግሞ ከዚህ ውጪ አልዲሲዥኖችን መውሰድ ስለሚችል ላው ሪስክ እና ሃይ ሪስክ የሚለው ነው እኔ አሁን የተመቸኝ ክሬዲት ስኮር ካታጎሪው ማለት ነው። ሞክረዋለሁ በሚዲየም አስገብቼ መሀል ላይ ማለት ነውና ክላሲፋይ ሲያደርግ ሃይ ሪስክ የሚባል የለም። እንግዲህ የዳታው ባህሪ ሊሆን ይችላል የተሰጠን ዳታ ማለት ነው እና የተሰጠን ዳታ ባህሪ ሊሆን ስለሚችል በዛ ሞክረዋለሁ ግን ሊያስገድም የሚችለው ላው ሪስክ እና ሃይ ሪስክ ነው ብዬ ነው የማስበው። So what about other conversation on a couple of conversation on that? If you have any blocker or you're lucky with the level, Maurat and Chibu, we appreciate if you can open up the mic, get out of the phone. Again, you're lucky with the button or any blocker, any confusion, that are clear, Maragari. How can we aggregate that or አይ ላስ ተመለስ ለነሱ ነው ግን ሜቢ እንትን ዮሴፍ ጣና ሲሰዱ ለያሉ እዛ ታርጌት ሎ ኤንድ ሃይ ሪስክ ነው የሚለው ቅድም ጀምሮ ስለነበረ ሶ ላይክ አሮሜቲክ ቫሊዩ ማለት ነው ዩኒት ሚነግረ ጉድና ባድ እንደሆነ ዲፔንድ ለስኮር ማለት ነው ሶ ላይክ ቅድም ያልኩትን ካስበ ጋር ያወራይ ነበር ግን ቅድም ይላ እንደደገመው ሶ ዲፔንዲንግ ኦን ዳት አዲስ ቫሪያብል ቢኖርም ጥሩ ነው which is ሪስኩን ካልኩሌት የሚያደርግ ሶ ራስ በምትሰጠው ትሪሾልድ ቫልዩ ከዚህ በላይ ኦር ከዚህ በታች they are going to be risk ያላቸው ወይም low risk እና high risk ብለን ማለት ነው። so low risk እና high risk gets a label target ቫልዩዎቻችን ውስጥ የሚኖር ሌብል ነው። አሁን ደግሞ ቅድስት ደግሞ medium risk ቢኖር ነበር recommend ያደረገችው ማለት ነው። so ሌብሎች ናቸው ለፊቸሩ ይሁን you can give it የራስ የሆነ name sense የራሳችን variable ስለሆነ you see ግን depend ማን ነው generate የምናደርገው depending on the RFMS value ነው ማለት ነው። and they like to continue to train up but outside the support place of group folder file I think at the next level of aggregate categorical variable mila RFMS I think it have mention argotal RFMS mainly the transaction ላይ ነው depend የሚያደርገው እንትም ተሰራ how recent it is volume ምን አመት ሆነ እና try to look on the RFMS model ላይ እንደሚሰራ ከዛ በtransactionቸው ወደ classify Joseph I think someone told the last one Marie, you can continue. Marie, can you hear us? Samar? Marie, do you not tell? Maybe if it is by mistake, then. Is Samar? Samar, no. እሺ እኔ ያው ሞክር ያለው ምናልባት ወደ መጨረሻው አካባቢ ነበርኩ እዚ ዲፕሎይ ላረግ ፈልጊ ሎካሊ ግን ፐርሲስት ያረገ ያለ ኢረር አለ እና ምንም ዲባግ ላረገው አልቻልኩ ምናልባት እናንተ ጋር የሚፈጠባችሁ ወይም ደግሞ አጋጥማችሁ የሚያቀ ከሆነ እንደዛ አይነት ነገር ብዬ ነው ምንድነው የሚለኝ እንትኑ ጋር ኮኔክት ካረኩ በኋላ ዩ ፋን ኢዝ ኖት ሰፖርትድ ምናምን አይነት ነገር ነው የሚለው ትረሩ ማለት ፐርሲስት ያረጋ ነው ማለት አቤት ኢፍ ዩ ካን ሂር ሚ እንትን ኢረሩ ፖስት ኦን ዘ ዊክሊ ቻናል እና ሌሎችም ስቴፕስ ሊመጡ ይችላል ካልሆነ ደግሞ እኛን ተወልፎሪት ሶሉሽን እንተን ብለን ዊ ካን ሃቭ
ሾርት እንትን ፐርቺስ ካደረገ በጣም ነው ሼር አለው። ምን ሆይል ግን አንዴ ምን ነበር እኮ አልተሰማኝ ነበር። ኦኬ ምንድን ኤረሩ ነው? ሳፖርቱ ላይ አሁን ማለት ያ ፖስት ላድርገው እዚህ ሜሴጅ ጋርና እንደዛ ይሻላል ትንሽ ረዘም ያለም ስለሆነ። ማርታ ዩ ካን ኮንቲኒው ለና እንቺ ሰማላ ሜቢ የኔ ፕሮግረስ አክቹሊ ሞክሬያለሁ እስከ ሞዴሉ ጀምር። ትንሽ ቻሌንጅ የነበረው ምንድነው መጀመሪያ ፊቸር ኢንጂነሪንግ ላይ ክሬት ያደረግናቸው አትሪቢዩቶች አሉ። ሶ እሱን ERFMSና ሌብሉን ከሰራን በኋላ ሁለቱን ኢንተግሬት ማድረግ ትንሽ ቻሌንጂንግ ነው። ለምሳሌ ፍራውድ ሪዛልት የምትል ኮለመን አለች መጀመሪያ እንትን ላይ ማለት ነው። ሶ አሁን እሱን ኢንተግሬት ለማድረግ ለምሳሌ አንድ ከስተመር 0 1 ፍራውድ ሪዛልት ያላቸው ይኖራሉ ማለት ነው። ሶ እሱ ትንሽ ቻሌንጅ ያደርጋል። ሌላ ምንም አማራጭ ወይ ሪሙቭ ማድረግ ነው። ምክንያቱም አንድ ከስተመር አንድ ሪከርድ ነው ሊኖረው የሚችለው ፎር ሞዴል ቢልዲንግ ማለት ነው። ሶ እሱ ቻሌንጂንግ ነው። ግን ቀደም ቅድስት ያነሳችሁ ጥያቄ ላይ ይሄ ERFMS-ን ስኮር ካልኩሌት ለማድረግ የተጠቀምንባቸው ወደ 3 እንትኖች አሉና እነሱን ለሞዴል ከመጠቀም ይልቅ ሪሙቭ ማድረግ የሚል ሐሳብ አንስታ ነበርና እሱ ላይ ሪፍሌክት ታደርጉበት ደስ ይለኛል። እኔም አክቹሊ ሪሙቭ አድርጌ ነው ሞዴሉን ቢልድ ለማድረግ የሞከርኩት እና እሱ ላይ ሪፍሌክት ታደርግ ደስ ማለት ነው። አንሶሪ ማርታ ምኑ ላይ ነው ያልኩት? ERFMS ስኮሩ ካልኩሌት ለማድረግ የተጠቀምባቸው አትሪቢዩቶች አሉ አይደል? ሶ እነሱን አትሪቢዩቶች ለሞዴል ቢልዲንግ መጠቀም አለብን ወይስ ሪሙቭ አድርገን በቀሩት አትሪቢዩቶች ነው ሞዴሉን መጠቀም? ላይክ ፍሪኩዌንሲ ሪስፖንስ እና ምን እንላቸው አትሪቢዩቶች አሉ ERFMS ካልኩሌት ለማድረግ የተጠቀምንባቸው? ይሰማል? ያ ዘ ፍሪኩዌንሲ ምንድነው አይዘር አሁን ልክ ዩዘሩ ሲመጣ ልክ ፕራዮር መጀመሪያ እንዳላቸው አይነት ዳታ ነው ይዘው የሚመጣው ተብሎ የሚታሰቡ። ስለዚህ ኢፍ ዩ ቲንክ ለሞዴሉ አሁን ፍሪኩዌንሲው ምናምን አክቹሊ ለእንትን ስለሆነ ይካ ሪሙቭ ኢት ጀስት ጀስቲፋይ አድርጉት አሁን እንዳላችሁት ያን ነገር ጀስት አሁን ሂስቶሪካሊ ያሉትን ዩዘሮች ክላሲፋይ ለማድረግ ነው ሌብል ለመስጠት ነው የተጠቀማችሁት። ከዛ በኋላ ኦልሬዲ ዴታ ስላለው በዛ መሰረት የሆነ እንትን ተጠቅሞ ክላሲፋይ ያደርጋቸዋል ኦልሬዲ እንደመጀመሪያው አይነት ዴታ ሲመጣ። ስለዚህ ዩ ካን ሪሙቭ ኢት ፍሮም ዩር ትሬኒንግ እና እስኪ ውጤቱን እዩት ፕሮጀክት ሞዴሉን አክዩሬት ለማድረግ አይ ቲንክ ማለት ሞዴሉንም ደስ ሞክሬ ነበር ወደ 96 ምናምን አክዩሬሲ ነው የመጣው ደስ እንዴ በነበረኝ ዳታ እና እነሱ ሶስት አትሪቢዩት ሪሙቭ አድርጌ ማለት ግን ሴንስ አይሰጥም አይ ቲንክ እነሱ ጨምሮ ሞዴሉ ያ አስበይ ክንቆን ሜቢ ቢፎር ዳት የማታ ዩ ራይት ግን እንት ዘ ፕራውድ 0 እና 1 መሆኑ ዋን ኦፍ ዘ ሞዴል ፕሪዲክሽን ላይ ቸን እናረጋው ነገር የረበሽ ነገር ከሆነ አራባውት እንዴት ሃንድል አረክሻቸው ERFMS ስኮሪንግ ላይ ፕራውድ 0 እና 1 መሆኑ እንዴት ሃንድል አረክሻቸው? እኔ 0 ነው ማለት ስለት ሚዲያን ማለት ነው ከሚዲያን ነው ከዛ ቫልዩ ይበልጣል ስለት ኦኬ ከዛ ነው አሁን ደግሞ ላይክ ባታ ስለት Yeah, it seems something weird because they have like to get at it. So, because we can dash it on the variable, you know, very general, you know, you can dash it on the variable, you know, a person is with a fraud in the internet, but so it's a matter of maybe the data is all, you know, try to handle the data and not how you can meet it, but with, as well, you can go. እኔ አይ ክሊር ለሊዮን ዲፓዲኬ ነው አሁን ማርታ ባለችው ላይ እነዚህን ERFMS ዴታ ምክንያቱም
ሪስኩን ክላሲፋይ ያደረገው መጀመሪያ እነሱ ዴታዎች ከየት መጡ ነው። እነሱ የመጡት ከሂስቶሪካል ከከስተመሩ ሂስቶሪካል ዴታ ነው። ከዛ ድራይቭ ዳርገን ነው ያገኘናቸው። ቤዝድ ኦን ዳት ዊ ካልኩሌት ዘ አርኤፍኤም ስኮር። ቤዝድ ኦን ዘ አርኤፍኤም ስኮር እንደገና ያንን ከስተመር ሃይ ሎው ብለን ክላሲፋይ ያደረግነው። ሶ ሞዴሉ ያውቀው ማለት ነው። እነዚህ ሪሙቭ አደረግናቸው ማለት ሞዴሉ ክላሱን ክላሲፋይ ለርን ሲያደርግ ትሬን ስናደርገው እነዚህን ቫሪያብሎች አያውቃቸውም። ስለዚህ ወደ ባድ ኦር ጉድ ብሎ ክላሲፋይ ለማድረግ ኢንኮሬክትሊ ክላሲፋይ ሊያደርገው ይችላል። ምክንያቱም እነዚህ ዳታዎች በጣም ኢምፖርታንት ናቸው ሞዴሉን ትሬን ለማድረግ። ኢቨን ፊውቸር ኢምፖርታንስ ከእንትኑ ጋር ሳያቸው ራሱ ኮሪሌሽናቸውን ሳያቸው ሃይስት ኮሪሌሽን ያላቸው ከሪስክ ሌብላቸው ጋር which means that they are important for training the model. እና እዛ ጋር ነው ወደ ማለት I think አብዛኞቹ አትሪቢዩቶች ሪደንደንት ናቸው ኢቭን ከላይ ትራንዛክሽን ላይ ፊቸር ኢንጂነሪንግ ሰጥተናል አይደል? ላይክ ሜቢ አንድን ትራንዛክሽን ሜቢ ክሬዲት እና ዴቢት ብለህ ከከፈልከው ምናምን እዛ ጋር ይሰራናቸው ሪደንደንት ነው የሚሆነው ስቲል እነዚህ አትሪቢዩቶች እንኳን ብንጀምር ማለት ነው። ኦሬዲን ካልኩሌት አድርገንበታል ግን የትራንዛክሽን ዳታ እስቲ ፊቸር ኢንጂነሪንግ ጋር የሰራነውን አንጥተን ኢንተግሬት እያደረግነው አይደለ? ሶሱ ኦሬዲ ዳታ አለ አንድ ኖ ዴታው ሪደንደንት አይደለም ፊቸር ነው ክሬት ያደረግነው አዲስ ፊቸር ነው እንጂ ያመጣነው ዳታውን ሪደንደንት አያደርገውም። ግን አዲስ ፊቸሮች መጡ ከየቱ ከሂስቶሪካል ዴታው ድራይቭ ዳርገን ያመጣነው አዲስ ፊቸሮች ናቸው እነዚህ ለኔ እንደሚመስለኝ። I think what more so trying to say entelun adalam ara remove nadergom sti feature extracted yonu sti feature sahun for rfms classify lamadreg recency or total enten transaction volume mnamun I think ara yeah you can go and guys enten jachin batotun chikri አይ ቲቸሪ ኢንተር ኢንጂነሪንግ ላይ ለምሳሌ ከተሰጡት አትሪቢዩቶች አንድም ለዛ ከሆነ አላቀ ግን ለምሳሌ ትራንዛክሽን ካውንት የምትል አንድ ቲቸሪ ኢንጂነሪንግ ኦሬዲ ትራንዛክሽን አይዲ ያለን አይደለ በዛ ያ ከስተመር ምን ያክል ትራንዛክሽን ካውንት አለው የሚል ቲቸሪ ኢንጂነሪንጎችን ሰጥቻለሁ ላይክ ከዛ ተጠቅሞች ማለት ነው ሜቢ ለዛም እንችላለን ኦልሞስት ዳታው የተነሳሰለ እዛ አርኤፍ የሚሰለ የተጠቀምናቸው ፊልዶች እና ኦሬዲ ቲቸሪ ኢንጂነሪንግ ላይ የሰሯቸው So if you are going to use the feature of extract ያደረጉትን ፊቸሮች አሁን ያላችሁት ለካልኩሌሽኑን ስኮሩን እንትን ለማድረግ እንዳልሽው ሪደንደንት የሚያደርጉት ማለት ሪደንደንት ማለት እዛ ጋር ኤክስትራክት ያደረጋችሁትን ፊቸሮች ድጋሚ ተጠቅሞ ቤዝድ ኦን ዳት የሚመጡ አዲሽናል እንትኖችን you can remove it ግን guys there is no undentin way yet እናንተ justify ማድረግ በምትችሉት ወይ justify the model እና ሪፖርታችሁም ላይ ኖትቡክም ላይ somehow explain ለማድረግ ሞክሩ ያንን የተጠቀማችሁትን እንትንና it's great discussion በዘነት እንትኖች appreciate እናደርጋለንና የሁለቱንም ግን እንትን redundant ከሆነ ግን ሰሉ ፊቸሩ በታተም ትሩ ሪሙቭ ጌታውን ይፈልጋል። ኦኬ ላስተበህ ነው አንድ ነገር እኔ ማርታ መተው ነገር ሰፖርት አደርጋለሁ። ምንድነው አንደኛ ዋና አላማችን ፕሮክሲ ቫሪያብል አይደንቲፋይ ማድረግ ነው። ዳታችን ምንም አይነት ፕሮክሲ ቫሪያብል ስለሌለው ሪስክ ሌብላቸውን ፕሪዲክት ማድረግ አንችልም። ስለዚህ ምንድነው ሜንሊ አርኤፍኤስ ምንድነው የሪሰንሲ ሞኒተሪና ኤስኤም ምንድናቸው አናላማቸው ምንድነው ሜንሊ ካስተመርን ሴግመንት ለማድረግ የሚያገለግሉት ለክላሲፊኬሽን ፐርፐስ ሳይሆን ሜንሊ ካስተመርን ሴግመንት ማድረግ ነው ቤዝድ ኦን አርኤፍኤስ ስኮር ማለት ነው። በዚህ ስኮራቸው ካስተመርን መክፈል ነው ለሁለት ሊሆን ይችላል በሶስት ሊሆን ይችላል ቤዝድ ኦን ዋት ትሬስሆልድ በምንሰጠው ትሬስሆልድ በእነሱ ባላቸው በጣም ብዙ ትራንዛክሽን የሚያካሄደውን ከፍተኛ ሊሰጥ ሊሆን ይችላል ትንሽ ትራንዛክሽን የሚያካሄደውን ዝቅተኛ ሊሰጥ ይችላል ማለት። ስለዚህ ካስተመራችንን ሴግመንት አድርገን ይሃን ሴግመንት ያደረግንበትን ዋና አላማችን ምንድነው ፕሮክሲ ቫሪያብላችን አይደንቲፋይ ማድረግ ነው ወይም አሳይን ማድረግ ነው። ያችን ሪስክ ካታጎሪ የምትለይትን ለሁለት ሴግመንት ካደረግናቸው ያለንን ካስተመር አግሪጌት አደረግነው በኋላ ካስተመራችን አንድ ካስተመር
የራሱ የሆነ ትራንዛክሽን አማውንት አለው የሚያካሄደው ነምበር ኦፍ ትራንዛክሽን አለ እንዲሁም የጊዜ ቆይተውን ሁሉ አለ ዛጋ ስለዚህ በዛ ዲፔንድ ሆነን ያ ቀድም አንስኔው ዳታው አለ ለትራንዛክሽናል ዳታው ወይም ዲሞግራፊ ዳታም ሊኖርበት ይችላል በዛ ዳታ ዲፔንድ ሆነን እነዚህን ሪስክ ካታጎሪ የምትለይትን ወይም ፕሮክሲ ቫሪያብላችንን በዛ ለርን አድርጎ ለአዲስ ከስተመሮች ፕሪዲክት ማድረግ ነው ዋና አላማው ስለዚህ እዚህ ጋር ፕሮባቢሊቲ ኦፍ ፕሪዲክት ፕሮባቢሊቲ ታለች በሷ ፕሪዲክት ምናደርገው ደግሞ ክሬት ስኮሩንግ ሁሉ ካልኩሌት ማድረግ እንቻለን ማለት ነው ስፔሲፊክ ከስተመር ይሄ ከስተመር ይሄን ያህል አለው ምንድነው ክሬት ስኮሪንግ ላይ ደግሞ ኢንተርቫሎች አሉ ከአይ ቲንክ ከ300 እስከ 800 አንም ይባላል ከ350 እስከ 800 በዚህ ምክንያት ምንድነው ከስተመራችንን ሴግመንት ማድረግ እንቻለን ማለት ነው ስለዚህ አርኤፍኤስኤምን ወይም ካልኩሌት ካደረግን በኋላ ሪስክ ሌቭላችንን ወይም ሪስክ ካታጎሪውን ካገኘን ያችን ካታጎሪ ብቻ ቤዝድ ኦን ካስተመር አይዲ አለ በዚህ ካስተመር አይዲ ከመጀመሪያው ዳታችን ጋር ኢንተግሬት አድርገን እነዚህ ነሪሰንስ ኢን ፍሪኩዌንሲ እና ሞኒተሪ ሪሙቭ ማድረግ ይሻላል ብዬ ማሰብ ነው እኔም እንደዛርቅ የሞከርኩትኝ የእናንተ ግን ስኮር በጣም ሃይ ነው ስለ መጣ አክዩሬሲ እኔ ጋር ደግሞ ተቃራኒ ነው ወደ 70 80 አካባቢ ነው የመጣልኝ 76 ነው አክዩሬሲ የመጣልኝ ምናልባት ፊውቸሩ ስለበዛ ይሆናል ኖርማሊ ብዙ ፖንቶች ስለተጠቀምኩ ይመስል አቀነስኩም ሶ ይሄን ያለኝ ነገር ነው ጋር አመሰግናለሁ ለአንተ አንድ ምላሽ ልስጥህና ምንድነው ዞሮ እነዚህ ቫሪያብሎች የመጡት ከሂስቶሪ ከከስተመር ሂስቶሪካል ዴታ ነው አይደል ከዛ መጡ የተለያዩ ፔፐሮችንም አይቻለሁ ሪፈረንስ ላይም ያሉትን ለማየት ሞክሬያለሁ እነዚህ ቫሪያብሎችና የከስተመሩ ሂስቶሪካል ዴታዎች አንድ ላይ በመሆን የሞዴሉን ፕሪዲክቲቭ ፓወር ይጨምራል ነው የሚለው so they are very important strong ናቸው እንደው የሚላቸው ብዙ ፔፐሮች ላይ ይቻሉ እነዚህ ቫሪያብሎች strong ናቸው ሞዴሉን ትሬን ለማድረግ so እነዚህን ሪሙቭ አረግናቸው ከምን ስፔሲፋይ ሞዴል ሱን ቫሪያብል ስለክኛ ስፔሲፊክ ቫሪያብል ነው ያብራራው ሐሳብ ገብቶኛል ከነ ግን ሜቢ ስፔሲፋይ ማድረግ ፊች ጀንጂንግ ያመጣናቸው ቫሪያብሎች ላይ ነው ወይስ ስፔሲፊክ ቫሪያብሎች አሉ ኦሬዲ ኢንተን ሪሰንሲ ፍሪኩዌንሲ እና ሞኒተሪ ቫሊዩ ነው ሰማለኝ ስኮሩን እንትን ለማለት ቅድስት ሼር አድርጓለች እንትን ላይ ሞኒተሪ እና ስኮር ይሄ ዩዘሩን ክላስፋይ ለማድረግ ፔመንት ለማድረግ ይጠቀሟት እንትን ይዛቸዋል ግን ፍሮም ትራንዛክሽኑ ነው ኦልሬዲ የወጡ እነዚህ እኔ ምነው ጀስቲፋይ አድርጉትና ዩዝ ደም እናንተ ሪፈረንስንም ማስገባት ትችላለህ አስበህ ከዛ በኋላ ዊ ዊል ሲ ዘ ሞዴል እንደውም መልቲፕል አፕሮች መኖሩ ጥሩ ነው አይ እንትን ማለት የፈለኩት ሜቢ አስበህ ማለት ልክ ነው ታዲያ ኮንቲኒው ይላል ነው ለማጥቆጥ እስኪ ነው ኦኔ ምሽ እሺ ምንድነው እንደ ጠየቅኩት ይሄንን አስባላ ተቆረጠ አስባ ሀሪዴ እሺ ያ ለምደ ጠየቅኩ ኦፍ ኮርስ ሂስቶሪካል የሆኑ ዴታዎችን ያጣ ነው የሚቀነስን በሄደን ቁጥር ኦፍ ኮርስ ያ ሞዴል ወይ ደግሞ በጨመርናቸው ቁጥር አስመንካስ ብዙ ቫሪያብል እና ብዙ ኢምፖርታንት የሆኑ ቫሪያብሎች ባሉን ቁጥር የሞዴል ፕሬዲክሽን ፓወራችን ጨምራለን ኦፍ ኮርስ ግን ማይ ፖይንት ኢዝ አሁን አንተ ያገኘው ያነበብከው ነገር ስፔሲፊክሊ ለእነዚህ ዴታ ታይፖች ነው ወይ ለእነ ሪሰንሲ ሞኒተሪ አይነት ዴታ ታይፖች ነው ወይ የሚለውን ነው ማወቅ የፈለኩት ሶ ደ ፖይንት ኢዝ እነ ማርታ እነ ጌታውን ያነሱት ስፔሲፊክሊ እነዚህ ፖይንቶች እነዚህ ኮለሞች ስለተደጋገሙ ነው እንጂ historical data include ማረጋችሁ it is going to be powerful ለዛ እንትን አንተ ያነበከው ነገር or your እንትን reference specifically ለነዚህ ዴታዎች ለነዚህ type of data ነው ወይስ generally ለhistorical data የሚለው no and እነዚህ በተለይ recency frequency and monetary valueዎቹ ለከስተመሩ recently ለከስተመሩ recently purchased አድርጓል በተለይ high recency ሲኖረው እና frequently purchase ካደረገ ስለዚህ good customer ነው ብሎ ነው predict ሊያደርገው የሚችለው ሞዴሉ እነዚህ variables ካሉ ማለት ነው train ካደረግናቸው ስለዚህ የ customer purchase historical dataውም ያስፈልጋል
ሶ እነዚህ ቫሪያብሎችም ያስፈልጋሉ። ምክንያቱም ሃይ ፐርቼዝ ፍሪኩዌንትሊ አደረገ ማለት ያ ፍሪ አንቲ አሰበን አንድ ጥያቄ ሜቢ ፍሪ እንትን ላይ ፊቸር ኢንጂነሪንግ ላይ ክሬት ያደረካቸው አትሪቢዩቶች አሉ አይደል? ላይክ ለምሳሌ እነሱ የሰጡት ራሱ ቶታል ትራንዛክሽን አማውንት እና ትራንዛክሽን ካውንት የሚል ሁለት አትሪቢዩት ክሬት አድርጉ የሚል አለ። ትራንዛክሽን ካውንት እና ቶታል ትራንዛክሽን አማውንት። ሶ እነዚህ ፊልዶች ኦልሞስት ከፍሪኩዌንሲ እና ከሞኒተሪ እኩል ናቸው። ኦልሞስት ተመሳሳይ ነው። ፍሪኩዌንሲ ነምበር ኦፍ ትራንዛክሽን ነው። ይሄኛውም ደግሞ አማውንት ኦፍ ትራንዛክሽን አማውንት ነው። ሜቢ ከአንተ ጋር ልጋራ የምችለው እቺ ሪሰንሲ የምትለው አትሪቢዩት ፊቸር ኢንጂነሪንግ ላይ ማሰራናትም ሜቢ እሱን ግን ማድረግ ሜቢ ሲያኪሬሽን አያለው። ግን ፍሪኩዌንሲ እና ይሄኛው አትሪቢዩት ግን ኦልሬዲ ፊቸር ኢንጂነሪንግ ላይ ቶታል ትራንዛክሽን ካውንት እና ቶታል ትራንዛክሽን አማውንት ተብሎ ሁለቱን ፊቸር በፊቸር ኢንጂነሪንግ ክሬት አድርጓቸው የሚል ታስክ አለ ብዬ ነው። ሶ ሁለቱን አንድ ላይ ነው የሰራኸው ወይስ ያንን ድሮፕ አድርገህ ነው? አስብ አይ ቲንክ ሂለት ሚቲንግ ኔትወርክ ችግር ይመስለኛል። ሶ ያው ደንደተሪ አንደንት መልስ አንደንት ፕሮሲጀር ኤክስፔክት አናረግም። ሶ አስ ሎንግ አስ ዩ ካን ፋይት ወይ ደግሞ ዩ ካን ቢ ሪዝናብል ፎር ዘ ፕሮሲጀር ታ ዩ አር ጎይንግ ቱ ዩዝ ዩ ካን ዩዝ ላይክ ዘ ፕሮሲጀር ታ ዩ ቲንክ ኢት ኢዝ ራይት። ለዛ አይ ቲንክ ጥሩ ዲስከሽን ነበር። ቅድስት ዩ ካን ኮንቲኒው። ያ ጥሩ ነው። ዊ ዊል ፊገር አውት ዴት አድርገን ግን we need to be logical that calculate ማድረግ የምንችለውን predict እያደረግን እንዳልሆነ we need to be sure every model runs in arc ይሄ ሞዴል የምንሰጠው variables ሌላ ለማን ሰው አንድ ሰው ሲመጣ ሊሰጠው የሚችለው የትራንዛክሽን የምን አይነት ፎርሞች ቢሆን ይሄንን እስኮኑ ስንጠቀም የተጠቀምናቸውን ዴታዎች መስጠት ካልኩሌት የምናደርገውን ፕሪዲክት እንደማድረግ ይሆንብናል። እኔ ሎጂካል አይመስለኝም በዛ መንገድ መሄድ። እንደ እሱን እያሰብን ብንሰራ ብዬ ነው። ዊል ፊገር አውት በየአቅጣጫው ሞክረን ሪዛልት እናመጣለን። ቴንክ ዩ ኤግዛክትሊ። እኔ አሁን ቅድስት ያለችውን ፐርሰናሊ ይቀራለሁ። ምክንያቱም ዋይ ዱ ዊ ኒድ ሎጂስቲክ ሪግሬሽን ሞዴልን ተጠቅመን የሆነ ፊቸሮችን ከዛ ነገር እንዲያወጣ ነው። ሲምፕል RFMS ሞዴል ፍሪኩዌንሲ ሪሰንሲ ከተሰጠው ያንን ማድረግ ይችላል። ግን ሞክሩትና ጀስት እንየው ለሚለው ነው እንጂ በፐርሰናል አፕሮች እሱን ሼር አደርጋለሁ። ሲምፕል ካልኩሌሽን የሚሰራውን ነገር ሞዴል ሶፊስቲኬትድ የሆነ ነገር መጠቀም ማያስፈልገን ነገር ላይ እንትን ማለት አይጠበቅብንም። ለትስ different approach ሌሎቻችሁ እንዲሆን so great discussion እንደዚህ አይነት እንትኖች stand up ላይ ሲነሱ ለብዙዎች እንደዚህ ብሬንስቶርም እናደርግ ለፓርቲስፔት ላላረጋችሁም ሁሉ ነው ብዬ ገምታለሁ። እና ሌሎቻችሁ if you have any broker or any suggestion on the platform ነገር ላይ you can add anyone who's really a shared medical staff yet looks on. How is it going to Milone? Nina Grasso Kata? Okay. Otherwise, I think we can end the session here. Naka demo etaralun. So, zari itana su point ichun. Realize la maragana yana. Yana po itala marrasin na moka. Thank you guys for being here before that. Yes, if there is a shared we would have different algorithms for different variables like creativity and have different for each customer. Have different algorithms for different variables. Okay, good love the customer and are good like default variable research shared. Okay, so what is your point, Yosef?
አብራም ሰንቆን እንትን ምንድነው ኮላቡን ቀጥታ ከግድ ጋር ኮኔክት ያረገ ፑሽ ያረገ የሚጠቀም ሰው አለ ከሆነ ያረገ ኤኒዋ እርዳታ ፈልገን ማለት ካለ Okay, I think Abraham is asking for if there is a person who can call out that Tapush Merek. Anyone? Oh, Damo, if there is anyone, then Margulok not Abraham guy can communicate. Throne Marek Chia Logan, Internation Notebook, and Maragan Chalpona. ኢንተራክት ማድረግ አልቻልኩም ኖትቡክ ጋር የሚሞሪ ችግር አጋጥሞኛል ኢንኮርስ አረገ ካታጎሪ ካልባሪያ ብሎ ኦኬ ሶ ለዛ ነው ኮላ የሚመረጥኩ እና ከዛ ኖትቡክ ሌላም ፋይል ክሎ ማድረግ ካለ ዳውንሎድ ማድረግውና ነው ዳውንሎድ አደረገውና ኖትቡኩን ከዛ ወደዛ ነው ማኑዋሊ ነው ትራንስፈር ማድረገው ማኑዋሊ ማለት ማኑዋሊ ስለሆነ አረጋለሁ ግን እንትን ማድረግ አልችልም ኩሽ ማድረግ አልቻልኩም ማለት ሸር ማድረግ ይችላል ሸር ላድርገው እሺ ያ ሸር ዮሴፍ ከዛ ይከንገው ዮሴፍ ሰውጭ ነው ለምሳሌ ያለ እሺ እሺ ከንጎን ና ለያንዳንዱ ወራት አክሱምስ አንድ ኮንቴክስት ተስፈክሮ ለ ተስፈክሮ ነው በደንብ አይሰማም ይሰማችሁ እያንዳንዱ አርቲስት ሰነድ ላይ ሊሉግ ያለ ኮንሰፕሽን ያለ አርቲስት ሳለው ማለት ነው ከሰባት ምናም ፊቸሮች ብዙ ለኛ አርቲስት ለአውጣ ማለት ለእያንዳንዱ ፊቸር እንደዛ ይሰራውና አንተም ማለት ለከስተመሩ ዲፎልት ነው አይደለም የሚለው ሞዴሉን ሰማሩ ማይክል መስተካከል ከቻለ ዮሴፍ ያው እንትን ትራይ ታ እሺ አብርሃም ማይክል ዩ ካን ጎ ኦን ስካዝ አብርሃም ይቅርታ ዩ አር ሚውትድ እሺ ይቅርታ ያውራከ ነበር አንይ ሰምቷል ኦኬ አይ ሚውት ነው ለካ ኦኬ ይቅርታ ክሎን አድርጌዋለሁኝ እንደምታዩት እንትን ማነው ዲፖዚተሪንና ይሄን ኖትቡክን አሁን ኢንተራክት ማድረግ የፈለኩት እዚህ ቀጥታ ላይና እሱ ነው ማውቀ የፈለኩት እዚህ ለኤዲት ለማድረግ ኮዴን ምራን ለማድረግ ይሰማል አይደል ነው ይሰማል ሶ አር ዩ ቢልት ኢንትራክት ዊዝ ዘ አዘር ፋይልስ በፒአይ ፋይሎቹ ጋር ኢንትራክት ማድረግ ስለሞ ፑሽ ማድረግ ነው ወይስ እዚሁ ለምሳሌ
ይሄኛው እዚህ ጋር ያለውን እንትኖች ራል ማረፍ ፈልኩ ሴሮችንና ኦኬ ዳና ያረጋቸው ምን ይላል ነቱ ካይ አይደለም የከፈተልኝ ኦ አዎ ነቱ ካይ አይደለም የከፈተልኝ ሜቢ ኤልያስ አሪፍ ፋሚሊየር ዊዝ ኮላብ ላይ ክሎን ማድረግ እዚሁ አይደለም የጀመርኩ አይ ቲንክ ክሎን ካረክ በኋላ ነው አሁን ከቤስ ነው የመጣሁት እዛ የጀመርኩት ነው እና ከዛ ክሎን አደረኩት እንደዛ አይነት ችግር ሲያጋጥመኝ እና Can you open the door to PY fight? That's a sign on the notebook on my metal. Oh, yeah. Okay. So, not sure that you can touch on the idea of that. Ella, do you have an experience as well? Push Marag, you can talk to me. Interact with Marag. Push Marag, you can talk to me. I'm not sure if you can talk to me. Push Marag, you can talk to me. You can talk to me. ይት ኮሽ ማለት ነው ክሎን አድርገዋለሁ አሁን ኢንተራክት ማራን ማድረግ ነው ፈልኩ ለምሳሌ ሞዴሉን አሁን ለምሳሌ ራን ማድረግ ይፈልክ እዚህ ጋር አሁን ይሄ ሞዴሉ ያለበት ቢሆን ኖትቡኩ ራን ለማድረግ ይፈልግ ኖትቡኩን አይከፍተው ሴሎቹን ገብቷል እዛ ነው የፈልኩት እኔ እንደነሱ ካርድ አሁን ነው ከፈተው ኢዲ ያልከው እነን ማውንት ደረጃ ነው ማውንት ሰርጋው አለ አይደል አባ እህ ላይ ማውንት ለማድረግ ሞክራል ማውንት ምናምን አው የሆነ በኤአይ ተጠቅሜ ማውንት አድርገን ምናምን ብለኝ አድርጌዋለሁ ግን ተመሳሳይ ነው ምንም የመጣው ለውጥ የለም ማለት ማኑዋሊ ነው የምጠቀመው እኔ ካም በፊት ልክ እዚህ ኮፒ ያረኩ በጀ ምናምን ያመጣው ፔስት አረጋዋለሁ እዚህ ጋርና ከዛ ራን አድርጋዋለሁ ምናምን ግን እንደ ቪኤስ ኮዱ እዚህ ክሎን አድርጎ መስራት ይችላል ወይ ለማለት ነው አለ እንደ አይነት ኮፒ ነው ያቆጥንሽ ሪኮሚንድ ተከማላ እኔ እንደዚህ ፈልጎ ዶክተር ራን አድርጌ አውል ማክ ኮፒ ኦን ማይ ሪፖ እዛ ወላ ስና አሪንጅ አድርጓለኝ በት ዘሬኑ ዋን እንደዚህም ተቀም ካልሆነ ውብሉ አይተኖ እንት እንላለን እሺ እሺ ቴንክ ዩ እሺ እሺ ሶ አይ ቲንክ እንትንም አሁን ክሎን ካረክ በኋላ ነው እንትን የመጣለው ክሎን ካረክ በኋላ ነው ፋይሎቹ ላይ ተፈጠለ አው አው በኋላ ማኑዋል አይደለም ያስገባቸው ማኑዋል አይደለም የከፈተው ይሄ ክሎን አድርጌው ነው So we will try it. Can maybe this search arg yaginyos nagar after cloning repo like it kwaala until install maragalle pe python file and the .py file script kona and install maragbatalcha exclamation mark so you need to install it kola right can I'm hoping onum data method easily makfa cha binor or demo you can use the open command to view in Google Colab so maybe like file la open command alla or command it's open bilan ya file achin way demo ya notebook achin min I think so I think Colab clone karagen bohala leloch mikatalu like methodoch allu try them and yamen mokracho na if there is no change we can talk to us thank you sure. See the journal that you said you can go on no?
Okay, I think it's a mistake. So is there anyone? Okay, guys, so I think we can end the session here. Namaskar, and thank you for being here. Then I'll...